ለናንተም መልካም ሐሳብ አለው አሁንም እግዚአብሔር ሐሳቡን ያስተምረናል ወንድማችንን ዝማሬ መላእክት ያሰማልን በእውነት በጣም ደስ የሚል ዝማሬ አጥንትን የሚያለመልም ዝማሬ አው በጸሎት መንፈስ ሆነን ሰማን አው በተለይ ተክተንን ጸልይ ነው የሚለው ወገኖች የትልቅ መልእክት ነው ተክተንን ጸልይ ወደ ፈተና እንዳንገባ በህይወታችን በመንደራችን እግዚአብሔር ይግባ አሜን አሜን በሉ አው ተክተንን ጸልይ ያለ ወንድማችን ተክተንን ጸልይ ወደ ፈተና እንዳንገባ በህይወታችን በመንደራችን በቤታችን እግዚአብሔር ይግባ ብሎ ዘመረልን በእውነት ድንቅ ጸሎት ድንቅ መዝሙር ነው ስለዚህ ዝማሬ እግዚአብሔር አምላካችን ስሙ የተመሰገነ ይሁን ዳግመኛ እንደምንከረማችሁ እንደምንሰነበታችሁ በቸርነቱ የጠበቀን የድሜ ደሃ ያደረገን ዛሬም ቀን ይቀጠለልን ዛሬም ቃሉን እንድንሰማ ቀስቅሶ ያመጣን የአባቶቻችን አምላክ የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ እግዚአብሔር ስሙ የተመሰገነ ይሁን አሁንም ወንድሞቼ እግዚአብሔር አምላክ በመካከላችን ይሁን እግዚአብሔር ሰማያዊ የሆነ ምስጢርን ያድለን ያስተምረን አው እግዚአብሔር በመካከላችን እንዲመጣ ወገኖች ሁላችን በልቦናችን እንጸልይ እግዚአብሔር ሲመጣ ወገኖች ነገሮች ይቀየራሉ እግዚአብሔር ሲመጣ ነገሮች እንደቀደመ እንደድሮ አይሆኑም ለዚህ ነው ምንጊዜም በተለይ ከጸሎታችን ማይከል አድርገን ልንይዘው የሚገባ አንድ ነገር ቢኖር በህይወታችን እግዚአብሔር እንዲገባ መጸለይ ነው ወገኖች የትልቅ ጸሎት ነው ይሄ ምዝማሬም ውስጥ ያየ ነው ተክተንን ጸልይ ይላል ተክተንን ጸልይ ወደ ፈተና እንዳንገባ እንዴት እውነት ነው ያለንበት የጦርነት ቀጠና ውስጥ ነው ይህ ዓለም ትልቅ ፈተና ያለበት ዓለም ነው ፈተና ያለበት ዓለም እግዚአብሔር መንግስት ነው ስለዚህ ተክተንን ጸልይ ወደ ፈተና እንዳንገባ ካለ በኋላ በህይወታችን በመንደራችን እግዚአብሔር ይግባ እንዴት ትልቅ ነገር ነው ልክ ነው ወገኖቼ እግዚአብሔር ሲመጣ እግዚአብሔር በቤታችን እግዚአብሔር በህይወታችን ሲመጣ ነገራችን ሁሉ ይቀየራል ለዚህ ነው በጸሎታችን ሁልጊዜም ኦ እግዚአብሔር አባታችን የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የነቢያት አምላክ የሐዋርያት አምላክ አንተ በቤቴ ግባ እግዚአብሔር አንተ በህይወቴ ግባ አንተ በቤቴ ንገስ እግዚአብሔር አንተ በኔ ህይወት ውስጥ ንገስ ብለን ልንጸልይ ይገባል እግዚአብሔር ቢረዳን ወገኖቼ ዛሬ እግዚአብሔር የሚያስተምረን ርዕስ ክርስቶስን መምሰል በሚል ይሆናል በደንብ አድርጋችሁ ስሙኝ ይሄ መሰረታዊ ትምህርት ነው ወደ መሰረታዊ ትምህርት ተመልሰናል መሰረታዊ ስንል የሐው ትምህርት የመጀመሪያ ትምህርት ለማለት ያህል ነው ለምን እንደዚህ ለምን ወደ መሰረታዊ ትምህርት መመለስ አስፈለገ ብላችሁ ብትጠይቁኝ ወገኖቼ የወደቅንበት ዘመን ነው ክርስቲያኖች ነን ሲባል ገና ዳዴ የምንሆን ሆነን አው ክርስቲያኖች ብለን የሚጠፋው ጥፋት በመድር ላይ የሚገርም ነው ስለዚህ አንድ ችግር አለ ለዚህ ነው ወደ ቤዚክ ትምህርት ወደ መሰረታዊ ትምህርት የተመለስ ነው ባለፈው ከኔ ጋር የነበራችሁ አስተውሱ እንደሆነ የተማርነው ስለ መንፈሳዊ እድገት ነው ስለሱ ተማርን ዛሬ ደግሞ ከሱ ጋር የሚያያዝ ክርስቶስን መምሰል ወይም ደግሞ የልጁን የእግዚአብሔርን ልጅ መልክ መምሰል በሚል እንማራለን ግን ለትምህርታችን ወደ ትምህርታችን ከመግባታችን በፊት እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓትና ደንብ መሰረት የዛሬው ሰንበት አራተኛ ሰንበት ይባላል ወይም ደግሞ መጻጉዕ ተብሎ ይጠራል ይሄንን የማነሳላችሁ አንድም ከትምህርታችን ጋር የሚያያዝ ነገር አለው ሁለትም አሁን ከዘመርነው ዝማሬ ጋር ያያዛል ቤተክርስቲያን የዛሬውን ሳምንት አራተኛ ሳምንት ብላ ትሏለች ባጭሩ ብቻ የዚህን ቀን መልእክት ምንድነው ጭብጡ ብለን ተናግረን ወደ ትምህርታችን ነው የምንሄደው አው ቤተክርስቲያን እንደ ቅዱስ ያሬድ እንደሰየመው የዛሬን ዕለት መጻጉዕ ትለዋለች መጻጉዕ ማለት ወገኖቼ ልምሾ ማለት ነው የሰለለ የመነመነ
መቆም የማይችል ማለት ነው መጻጉ ማለት ታሪኩን እንደምትመለከቱት በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ አለ አንድ ወንድም አንድ ሰው መጻጉ ይለዋል ይሄ ሰው ለ38 ዓመት ያህል ታሞ በኢየሩሳሌም በሰለሞን መመላለሻ በመትባል የጸበል ስፍራ ቦታ ላይ ተኝቶ ነበር ይላል 38 ዓመት ወገኖቼ 38 ወር አይደለም 38 ቀን አይደለም ይሄ ወንድማችን 38 ዓመት ታመመ ያቺ የጸበል ስፍራ የእግዚአብሔር መልአክ በአመት አንዴ ይወርድና ውሃውን ያናውጸዋል ይላል ይባርከዋል ይላል በአመት አንዴ በመጀመሪያ ዘሎ የገባ ሰው ከበሽታው ሁሉ ይፈወሳል ይሄ በብሉይ ኪዳን የሆነ ነው ስለዚህ ይሄ ሰው እኔም ብድን ብሎ አንድ ቀን ወደዛች ወደ ጸበል ስፍራ መጣ ይላል ነገር ግን አውልምሾ ስለሆነ አቅም ስለሌለው አንስቶ የመጀመሪያው መልአኩ መጥቶ ጸበሉን ያንን ውሃ ካናወጸ ከባረከው በኋላ ዘሎ መግባት አይችልም ስለዚህ 38 ዓመት ሙሉ በዛች ጋር ተኛ ይላል ምን አይነት ስብራት ነው ወገኖቼ 38 ዓመት ሙሉ ይሄ ወንድም ታመመ 10 ዓመት አይደለም 20 ዓመት አይደለም 38 ዓመት ወገኖቼ አንድ ወር መታመም ራሱ ከባድ ነው ታዲያ ይሄ ሰው በትግስት አንድ ቀን መልአኩ ከሰማይ ወርዶ ሲያናውጽ አው እድል ይደርሰኛል ብሎ በዛች ጋር ከልትው ብሎ ተኝቶ ነበር አንድ ነገር ተፈጠረ መድኃኔዓለም ክርስቶስ በስጋ ማርያም ተገልጦ በተመላለሰበት ጊዜ በዛች በጸበል ቦታ አንድ ቀን መጣ ይላል ይወላችሁ መድኃኔዓለም መጣ ይላል ሰው አልነገረው መድኃኔዓለም መጣ አይት እግዚአብሔር እግዚአብሔር ሲመጣ እንደዚህ ነው ለዚህ ነው ቅድም በዝማሬው ተክተን እንጸልይ ወደ ፈተና እንዳንገባ ተክተን እንጸልይ በህይወታችን በመንደራችን እግዚአብሔር ይግባ እግዚአብሔር ይምጣ ብለን ይዘምር ነው ስለዚህ ወገኖቼ መድኃኔዓለም መጣ ይላል መድኃኔዓለም ሲመጣ ይሄን ሰው አየው 38 ዓመት ሙሉ በዛች ቦታ ክልትው ብሎ እንደወደቀ ባየው ጊዜ ልጄ ሆይ አለው መድኃኔዓለም ልጄ ሆይ ይበላል ልጄ ሆይ ልትድን ትወዳለህን አለው ይሄ ሰው ተስፋ የቆረጠ ሰው ነው የተጠየቀውን ጥሎ ያልተጠየቀውን መለሰ ልጄ ሆይ ልትድን ትወዳለህን ሲለው አዎ ጌታ ሆይ መዳን ወዳለሁ ነበረ መልሱ ወይም ደግሞ አይ ችግር የለውም ብሎ መመለስ ነበረበት ግን አላለም ይሄ ሰው የመለሰው ዘመድ የለኝም አለ የተጠየቀው ጥያቄ ልትወድ ትሁን ዘመድ አለህ የለህም አይደለም አንተ ሰው ልትወድ አዎ ማነው ልትድን ትወዳለህን ያለው ልትድን ትወዳለህን አለው ሰውየው መልስ ዘመድ የለኝም አለ ብዙዎቻችን እንደዚህ ነው ዛሬ አዎ መድኃኔዓለም ሲጠራን ልትድኑ ትወዳላችሁ ወይ ብሎ ቢለን እኛ እኮ ዘመድ የለንም ነው ምንለው በተለይ በውጭ ዓለም ያለን እኔ ብዙ ሰዎች በተለያየ በሽታ ተይዘው ገጥመውኛል እና በዚህም የተነሳ ብዙውን ጊዜ ስንጠይቃቸው አዎ ምንድነው የሚሉት እኔ እኮ ዘመድ የለኝም አዎ በጭንቀት በሽታ መታለው ጭንቀት በሽታ አለኝ ምን ሆንክ ወንድሜ ምን ሆነ ነው ጭንቀት ብላችሁ ብትጠይቁት ዘመድ የለኝም ይላችኋል ወገኖቼ ዘመዳችን እግዚአብሔር ነው ወገኖቼ ዘመዳችን መድኃኔዓለም ነው መድኃኔዓለም ክርስቶስን ካለን ብቻውን በቂ ነው እሱን የመሰለ ዘመድ ስለዚህ ዘመድ የለንም አትበሉ እግዚአብሔርን ያዙ ታዲያ ይሄ ሰውዬ ዘመድ የለኝም አለ መድኃኔዓለም ክርስቶስ አልጋህን ተለስ ይዘህ ተነሳ አለው እንደዚህ ነው እግዚአብሔር ሲመጣ ወገኖቼ እንደዚህ ይሆናል እግዚአብሔር ሲመጣ ልምሾ የነበረው ጽኑ ሆኖ ይነሳል ይሄ ልምሾ የነበረው ሰውዬ ጽኑ ሆኖ ተነሳ ይሄ ብቻ አይደለም አልጋውን ተሸከመ በሊድ አለው እያችሁ ወንድሞቼ ስሙ መልእክቱ ይሄ ነው መድኃኔዓለም ሲመጣ አዎ በዚህ ትምህርት ውስጥ የዕለቱ ትምህርት መሰረታዊ ጭብጥ ተጨምቆ በአንድ ነገር ቢነገር ምንድነው መልእክቱ ብለን ብንወስድ ወደ ዋናው ትምህርታችን ስላልገባ ወደዛ ስለሚሄድ ነው ወገኖቼ
የዚህን ትምህርት መሰረታዊ ነጥብ እግዚአብሔር በቤታችን ሲመጣ እግዚአብሔር በህይወታችን ሲመጣ እግዚአብሔር በመንደራችን ሲመጣ ነገሮች እንደቀደም አይሆኑም ይለወጣሉ። አዎ ልምሾ የነበረው ጽኑ ሆኖ ይቆማል። ሞተ ሸተተ ተስፋ የለውም የተባለ ነገር ወገኖቼ ህይወት ይዘራል። እግዚአብሔር በህይወታችን ሲመጣ ታሪክ ይለወጣል ወገኖቼ። ይሄ ነው ለዚህ ነው በጸሎታችን ምን ጊዜም ስንጸልይ ጌታ እግዚአብሔር እኔ የምፈልገው አንድ ነገር ነው እኔ ጸልዩ ለኔ ነው እግዚአብሔር አንተ በቤቴ ግባ እግዚአብሔር አንተ በህይወቴ ግባ ና መድኃኔዓለም በቃ ይሄ ጸሎት ትልቅ ጸሎት ነው ወገኖቼ። ስለዚህ የዚህ የመጽሐፉ ትምህርት መሰረታዊ አንኳር ምንድነው ማለት ብንል እግዚአብሔርን በቤታችን እግዚአብሔርን በህይወታችን መጥራት ነው። ለምን እግዚአብሔር ሲመጣ ሁሉ ነገር ቆይ ይመለሳል። ታስታውሳላችሁ በኢዮብ መጽሐፍ ላይ ኢዮብ ብዙ መከራ ደረሰበት ይላል። አለቀሰ አዘነ ዛው ጻልገባም ወደ ትምርታችን መሄድ ስላልልብኝ አለቀሰ አዘነ ይላል። ሚስቱም ጥላው ሄደች ጓደኞቹም ተሰጠዙት ይላል። በመጨረሻ እግዚአብሔርን ከፍ ብሎ ምን ነው እግዚአብሔር ሰውንና አንተን የሚያወቃቅስ ቢኖር ምን አደረኩ ምን ኃጢአት ሰራው ኃጢአትስ ብሰራ አንተን ምን የተነካ አለ። ኢዮብ ኃጢአት ሰርቶ አያውቅም ግን የገጠመው የልጆቹ መሞት የተመታበት በሽታ የሀብት ንብረቱን ማጣት እንዲናገር አደረገው። ከእንግዲህ ወዲያ እናገራለሁ አፌን አልተውም አለ ኢዮብ። ምን አለ እግዚአብሔር ሆይ እኔ አንሳ አንበሬ ያደረከኝ ትንሽ እንኳን ተኛለሁ በየስል በህልሜ ተመጣለት አስፈራራኛል ምን አደረኩ ይሄንን ያህል አለ። እግዚአብሔር ይሄንን ሰማ። እግዚአብሔር ወደ ኢዮብ መጣ። አሁን ነጥቤ እግዚአብሔር በህይወታችን ሲመጣ እግዚአብሔር በቤታችን ሲመጣ ጥያቄያችን ይመለሳል። ኢዮብ ብዙ ጠይቆ ነበር ወገኖቼ። ምን ነው እግዚአብሔርን በጠየቅኩት ምን ነው ፊት ለፊት መጥቶ ባየውና በተናገርኩት ምን ስላደረኩ ነው ይሄ ሁሉ የደረሰብኝ አለ። እግዚአብሔር መጣ። ሚገርማችሁ ኢዮብ እግዚአብሔርን ሲያው ጥያቄው ተመለሰ። ምን እንዳለ ታውቃላችሁ? እጄን በአፌ ላይ አደርጋለሁ የማይገባኝን ተናግሬያለሁ አለ። እንደዚህ ነው እግዚአብሔር ሲመጣ ወገኖቼ። እግዚአብሔር በቤታችን ሲመጣ እግዚአብሔር በህይወታችን ሲመጣ ጥያቄያችን ይመለሳል። እግዚአብሔር በቤታችን ሲገባ ልምሾ የሆነ ነገራችን ቀጥ ብሎ ጽኑ ሆኖ ይነሳል። እግዚአብሔር በህይወታችን ሲመጣ ወገኖቼ በሰበሰ ሸተተ ተስፋ የለውም ያለው ነገር ህይወት ኖሮት ይነሳል። እግዚአብሔር ወገኖቼ በቤታችን ሲመጣ ታሪካችን ይቀየራል። አንድ ሁለት ሶስት ነገር ልናገርና ወደ ትምህርታችን ልሂድ። ታስታውሳላችሁ እንግዲህ ይሄ መጻጉ 38 አመት እንኳን አይደለም 38 አመት አንድ ወር የታመመ ሰው ካልጋው ሲነሳ ፍግምግምግም ይላ መቆም አይችልም ከዘራ ይሰጣል ሪሃብ ያስፈልጋል እንኳን 38 አመት። ይሄ ሰው ሲነሳ ግን ሐፋፍ ብሎ ተነሳ አልጋውን ተሸከመ ይላል። እግዚአብሔር ሲመጣ እንደዚህ ነው ልምሾ የሆነው ጽኑ ይሆናል። እግዚአብሔር ሲመጣ በስብሷል ሸቷል የሚለው ነገራችንን ይለውጣል። ባላዛር ቤት የሆነው ይሄ ነው። አያችሁ አላዛር ሞተ ተቀበረ ይላል አራት ቀን አለፈው ክርስቶስ መጣ። ሲመጣ እህቶቹ ማርታና ማርያም ጌታ ሆይ ወንድማችን ሞተ ብለው አዘኑ። መልካም ምንም አይደለም በኔ እመኑ በኔ ካመናችሁ ይነሳል ችግር የለውም አለ ብሎ ወደ መቃብሩ ወደ ጌታ ሆይ ሸታል አሉት። ጌታ ሆይ ወደ መቃብር አትሂድ ይሸታል ሞቷል አሉት። መድኃኔዓለም ግን ሄዶ አላዛር አላዛር ተነሳለው። አዎ ወገኖቼ እንደዚህ ነው እግዚአብሔር በህይወታችን ሲመጣ እግዚአብሔር በቤታችን ሲመጣ ሸተተ ሞተ ተስፋ የለውም ያለው እንደዚህ ይነሳል። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም ወገኖቼ እግዚአብሔር በህይወታችን ሲመጣ ታሪካችን ይለወጣል። የብዙ ሰዎች ታሪክ ተለወጠ። ማርያም መግደላዊትን ታውቃታላችሁ? ዘማዊት ነበረች ግን የመጀመሪያዋ የክርስቶስ ወንጌል ሰባኪ ያደረጋት ዘማዊን ድንግላዊ የሚያደርግ ነው እግዚአብሔር። እግዚአብሔር እንደዚህ ነው ወገኖቼ። ለዚህ ነው እግዚአብሔር ሆይ ብለን ስንጸልይ ወደ ቤታችን ግባ እግዚአብሔር ሆይ ወደ ህይወታችን ግባ ማለት የሚገባን። ይሄ ብቻ አይደለም 12 ዓመት ደም የፈሰሳትን እህት ታውቃላችሁ?
አስራ ሁለት አመት ደም ፈሰሳት ባይሁድ ህግ አዎ እንደዚህ አይነት ደም የሚፈሳቸው ሰዎች የነካሰው ለብዙ ሳምንታት ከከተማ ውጪ መቀመጥ ህግ ነው ስለዚህ ህግ አውጥተው ነበር እንደዚህ ደም የሚፈሰው መግል የሚፈሰው ሰው ራሱ ጮ እኔ አርኩስ ነኝ እኔ አርኩስ ነኝ ይባል ለምን ሰው እንዳይቀርበው ወገኖቼ ስለዚህ እቺ ሴትዮ 12 አመት የፈሰሳት በመንገል ላይ ስትሄድ ሰው እንዳይቀርባት እኔ አርኩስ ነኝ እኔ አርኩስ ነኝ እኔ እንዴት ያማል ወገኖቼ እንዴት ያማል አው መድኃኒዓለም መጣ አንድ ቀን ይሄ ነው እንግዲህ አው ሰው የሚጸየፈንኛል መድኃኒዓለም መጣች ሰው እንደምንም ተጋፍታ ደረሰች ይላል እዛን ቀን የሞት ሽረት ጉዳይ ነው እንደምንም ጫርቁን ምነካው ይሄ 12 አመት የፈሰሰ ደሜ ይቆማል አለች እቺ እህት ወገኖቼ ተጋፍታ በሰው መካከለ ሄዳ ሰውነቱን አይደለም ጫርቁን ነካች የመዳን ያለምን ጫርቁን ነካችው ወገኖቼ ጫርቁን እንንካ የክርስቶስን ጫርቁን ነካችው በዛን ጊዜ ደሙ አቆመ እርኩስ መሆኗ ታሪክ ሆነ አው እኔ እርኩስ ነኝ እኔ እርኩስ ነኝ የምትለዋ ሴትዮ ዳነች በወንጌል ላይ እስከዛሬ ይሄው እሷን ስም እያነሳን እኛ እንባረክበታለን ምንድነው የዛሬው በቤተ ክርስቲያን ያለው የዚህ የመጻጉዕ መሰረታዊ ትምህርት ብለን ብንል ማከላዊ ትምርቱ እግዚአብሔር በቤታችን እግዚአብሔር በህይወታችን ሲመጣ ነገሮች ይለወጣሉ አው ልምሾ የሆነው ጽኑ ይሆናል የሞተ የበሰበሰው የሸተተው ነገር ህይወትን ያገኛል ታሪካችን ይቀየራል ማለት ነው ስለዚህ ወገኖቼ ይሄ የእለቱ ትምህርት ነው ቤተክርስቲያን መጻጉዕ ብላ የምታስተምረው ትምህርት ነው ከዚህ በቀጥታ አንድ መዝሙር እንሰማና የለቱን መሰረታዊ ወደትም ሆነው ትምርታችን እንሄዳለን የመከረን ያስተማረን እግዚአብሔር ስሙ የተመሰገነ ይሁን ስማ